ኦኬ ፋይንድ ዘ ዴሪቬቲቭ ኦፍ ጀስት ፎሎዊንግ አት ዘ ጊቨን ፖይንት ነው የሚለው። ስለዚህ ይህንን ፈንክሽን ዴሪቬቲቭ የምንፈልገው በዴፊኒሽን መሰረት ነው። መጀመሪያ እሱን ዴፊኒሽኑ ነው ፕራክቲስ የምናደርገው ማለት ነው። ስለዚህ በዴፊኒሽን መሰረት ሲባል በምንድን ነው የሚሰራው? ዴሪቬቲቭ ቫሊዩ ላይ በዚህ በስሎፕ ፎርሙላ ማለት ነው። ከዚህ በፊት ስሎፕ ብለን ካልኩሌት አድርገን የምንጠቀምበት ራሱ ነው ዴሪቬቲቭ የምንሰራው ማለት ነው። ስለዚህ በዚህ ኬዝ ላይ ፈንክሽን ኤፍ ኦፍ ኤክስ የተሰጠን 4x ፕላስ 5 ነው የተጠየቀው አት ኤክስ ኢኳል ቱ 2 ላይ ነው። ስለዚህ ይሄኛው ፓርቲኩላር ፖይንት ዴሪቬቲቭ አት ኤ ስለሆነ ቱንም ያካትታል ማለት ነው። ሶ ኤፍ ዴሪቬቲቭ አት 2 ማለት ነው ይሄ። ስለዚህ ለምን ኤ ቫሊዩአችን 2 ስለሆነ ማለት ነው። ለዛ ኤፍ ኦፍ ኤክሳችን ሊሚት ኤክስ ቴንድስ ቱ 2 ኤፍ ኦፍ ኤክሳችን 4x ፕላስ 5 ነው ማይነስ ኤፍ ኦፍ ኤያችን ኤ ማለት እዚህ ጋር ሁለት በምንተካበት ጊዜ ኤፍ ኦፍ 2 መፈለግ ማለት ነው። ሁለት ስንተካ 4 በ2 8 5 ስንት ይመጣል? 13 ይመጣል ማለት ነው። ኦቨር ኤክስ ማይነስ 2 ይሆናል። ይሄ ማለት ሊሚት x tends to 2 4x minus 8 ከአምስት ላይ 13 ስንቀንስ ኔጌቲቭ 8 ይመጣል x minus 2። ስለዚህ የጋራ በዚህ expression ላይ ምን አለ? limit x tends to 2 4 እኔ ጋራ ስንወስድ x minus 2 over x minus 2 አለ ማለት ነው። ስለዚህ ይሄኛው ካንስል አውት ስለሚሆን ሲምፕል ነው። 4 ብቻ ይቀራል ማለት ነው ሪዛልቱ ላይ። ያው x tends to 2 4 4 ይሆናል። ለዛ ስሎፕ 4 ነው። in other word derivative of function at a equal to 2 ነው የጠየቀን። ዴሪቬቲቭ ኤፍ ዴሪቬቲቭ ኦፍ 2 በዴፊኒሽን መሰረት 4 ይመጣል። ኋላ ላይ በጣም በቀላሉ መንገድ ነው ይሄ የሚሰራው፣ ግን ዴፊኒሽን ኦፍ ዴሪቬቲቭ ፕራክቲስ ለማድረግ ለሌሎችም ቴክኒካል ነገሮች ስለሚጠቅም ነው ይሄንን የምንጠቀመው ማለት ነው።